ሄሎ አዝመራ ሄሎ አንተ ከዚህ አዲስ አበባ ወነትም ይቆራረጣል ብሎ ትርክት ከገበያ ወዳሉበት ቦታ እንደዚህ ደቀልም ይችላል ተምቶት ተንጋሎ ይውጣል ዋዚማ ያው ሜሪ ጆይን ያሳለፈው ነው እኔ ፕሮሞት ካምባና አይቆጨኝም ምክንያቱም ተቀበያ ግን በጣም በቃ አን ያላቅ በጣም ነው ውስጥ እኔ ነካችኝ ከሁሉም የበለጠ ነው ምልሽ እግዚአብሔር ስታቸው እኔ በአሪ አንድ ቀን እንደሰው ልጅ አርጅ ይወልቻለሁ መስጠት ከመቀበል በላይ እጅግ በጣም ያስደስታል ዳመዳህን ያለም የማርያም ጸጋ እንኳን አደረሳችሁ